ሰላም ሰላም ጤና ይስጥልን እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች በያላችሁበት ሰላም ከእናንተ ጋር ይሁን ብለናል። የሸገር ታይምስ ለታዩ የመረጃ ጥንቅራችን እነሆ ተጀምሯል። በዛሬው የመረጃ ጥንቅራችን የምንመለከተው ጉዳይ አቶ ልደቱ አያሌው በተረጋጋሚ ከሀገር አትወጡም የተባሉበት ምስጢርና በአቶ ተመስገን ጥሩነህ የሚመራው የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት እያደረገባቸው የሚገኘው የክትትል ምስጢርን ይመለከታል። የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ትላንት አቶ ልደቱ አያሌው ከኢትዮጵያ እንዳወጡ ከቦሌ ዓለም አቀፍ አውሮፕላን ማረፊያ መመለሱ ተሰምቷል። አቶ ልደቱ አያሌውም የኢትዮጵያ የደህንነት መስሪያ ቤት በአቶ ተመስገን ጥሩነህ እየተመራ ከሀገር እንዳልወጣ በልቤ ላይ የተፈጠረብኝን ከፍተኛ ህመም እንዳልታከም ታግጃለሁ በሚል ለኢትዮጵያ ሰብአዊ መብት ኮሚሽን ደብዳቤ ጽፈዋል። የአቶ ልደቱ አያሌው ጠበቃ የደህንነት ቢሮና የደንበኛቸውን ፍጥጫ በተመለከተ ለመገናኛ ብዙሃን የሰጡትን ቃለ ምልልስ በውፍ በር እንቃኛለን። እንድታደምጡን በአክብሮት እንጋብዛለን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም ጥንቅሮች ላይክ ሼር እንድታደርጉ እንጋብዛችኋለን። ሸገር ታይምስንም ሰብስክራይብ አድርጉና ልዩ ልዩ መረጃዎችን ታገኛላችሁ። ወደ ጥንቅራችን እናምራ። የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት አቶ ልደቱ አያሌው በድጋሜ ከሀገር ወጥተው ህግምናቸውን እንዳይከታተሉ እግድ መጣሉ ተሰምቷል። የአቶ ልደቱ አያሌው ጠበቃ የሆኑት መሐመድ ጅማ እንደተናገሩት ከሆነ ምንም እንኳን በአቶ ልደቱ አያሌው ተከፍተው የነበሩት የክስ መዝገቦች ሁሉ ውድቅ ሆነው አቶ ልደቱ ነጻ የተባሉ ቢሆንም የኢትዮጵያ ደህንነት መስሪያ ቤት አቶ ልደቱ አያሌው በድጋሜ ወደ ውጭ ሄደው ህግምናቸውን እንዳይከታተሉ አግዷቸዋል ወይንም ከልክሏቸዋል ሲሉ ይፋ አድርጓል። እንደ ጠበቃ መሐመድ ጅማ ማብራሪያ ከሆነ በመጀመሪያ አውሮፕላን ጣቢያ አካባቢ ለጥቂት ጊዜያት እንዲቆይ የጸጥታ ኃይሎች በትዕዛዝ ነገሯቸው። ነገር ግን ከጥቂት ቆይታ በኋላ መተው ከበላይ አካል በመጣ ትዕዛዝ መሰረት ከኢትዮጵያ መውጣት እንደማይችሉ ተነግሮናል በሚል በድጋሜ ህክምናቸውን እንዳያገኙ ተከለከሉ ነው ያሉት የአቶ ልደቱ ጠበቃ መሐመድ ጅማ። አቶ ልደቱ አያሌው በዚህ ሳምንት መጀመሪያ አካባቢ የኦሮሚያ ጠቅላይ ፍርድ ቤት የምስራቅ ሸዋ ምድብ ችሎት ህገ መንግስቱን በመናድ አመጽ ለማነሳሳት በመሞከር በሚል ከድምጻዊ ሀጫሉ ሁንዴሳ ግድያ ማግስት ያቀረበባቸውን ክስ ውድቅ እንዳደረገላቸው አቶ ልደቱም ነጻ እንደሆኑ ቢፈቅድላቸውም ለሁለተኛ ጊዜ ለህክምና ከሀገር እንዳይወጡ ተከልክለዋል። ዋንኛው የመከልከላቸው ምስጢር ደግሞ በአቶ ተመስገን ጥሩነህ የሚመራው የኢትዮጵያ መረጃና ደህንነት አገልግሎት እያደረገ የሚገኘውን ክትትል ተከትሎ ነው ተብሏል። የኢትዮጵያ ዲሞክራሲያዊ ፓርቲ መስራችና በቅርቡ በገጠማቸው የጤና እክል ምክንያት ከፖለቲካ ላልተወሰነ ጊዜ ማገለላቸውን ይፋ ያደረጉት አቶ ልደቱ አያሌው የልባቸው ህመም ከፍተኛ ደረጃ ላይ በመድረሱ ምክንያት ለቀዶ ጥገና ወደ ባህር ማዶ የተሻለ ህክምና ለማግኘት ቀጠሮ እንዳላቸው ደጋግመው ቢናገሩም የደህንነት መስሪያ ቤቱ ግን ከእስር ወጥተውም በተለያዩ መገናኛ ብዙሃን የሚሰጧቸው አወዛጋቢ ቃለ ምልልሶች የኢትዮጵያን ሀገር መከላከያ ሰራዊት እንደዚሁም የኢትዮጵያን ብሔራዊ ደህንነት ጥሰው አሊያም ተላልፎ ተገኝቷል የተባለው መልእክቶችን ተከትሎ ልደቱ አሁንም በደህንነት መስሪያ ቤቱ የቅርብ ክትትል ስር መውደቅ ችለዋል። ይህንን ተከትሎ አቶ ልደቱ አያሌው ለኢትዮጵያ ሰብአዊ መብቶች ኮሚሽን የህይወት አድን ደብዳቤ መጻፋቸውም ታውቋል። መጋቢት 8 ቀን 2013 ዓ.ም ተመረጠ። አቶ ልደቱ አያሌው ለኢትዮጵያ ሰብአዊ መብቶች ኮሚሽን ያስገቡት ደብዳቤ ቅሬታን ስለማቅረብ ይላል። እኔ በተለያዩ ወንጀል ድርጊቶች ተጠርጥራ ተብዬ ለአምስት ወራት ያክል በእስር ቤት እንደነበርኩ ይታወቃል የሚሉት አቶ ልደቱ ይህንንም ጉዳይ በተመለከተ መስሪያ ቤታቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ክትትል ሲያደርግ መቆየቱም ይታወሳል ባይ ናቸው። የተከሰስኩባቸው ጉዳዮች ይታዩባቸው የነበሩት የምስራቅ ሸዋ ኦሮሚያ ከፍተኛ ፍርድ ቤትና የኦሮሚያ ጠቅላይ ፍርድ ቤት እንደነበሩ በማስታወስም ፍርድ ቤቶቹ የተጠረጠርኩበት የወንጀል ዋስ መብት የማያስከለክል ከመሆኑ በተጨማሪ ወደ ባህር ማዶ ሄጄ ከፍተኛ የልብ ህክምና ለማድረግ ቀጠሮ ያለኝ መሆኑን ግምት ውስጥ በማስገባት የዋስ መብቴን ጠብቀውልኝ ነበር ብለዋል። ነገር ግን የብሔራዊ ደህንነትና መረጃ አገልግሎት መስሪያ ቤት ያለምንም ህጋዊ ምክንያት ወደ ውጭ ሀገር ሄጄ እንዳልታከም ክልክላ ስለጣለብኝ የህክምና ቀጠሮዬ ለሰባት ወራት ያክል እንዲያልፍና ህይወቴ አደጋ ላይ እንዲወድቅ ተደርጎ ቆይቷልም ሲሉ በደብዳቤያቸው ከትበዋል። አቶ ልደቱ አያሌው ሲቀጥሉ ይህ ህገወጥ እገዳ እንዲነሳልኝ የደህንነት መስሪያ ቤቱን ጨምሮ ጉዳዩ የሚመለከታቸውን የመንግስት ባለስልጣናት ለማነጋገር በተደጋጋሚ ሙከራ ባደርግም እንኳንስ መፍትሄ የሚሰጠኝ ባለስልጣን ማግኘት ይቅርና ቀጠሮ ሰጥቶ ሊያነጋግረኝ ፈቃደኛ የሆነ ባለስልጣን ሊኖር አልቻለም ባይ ናቸው። ከቦታ ቦታ የመንቀሳቀስና በህይወት የመኖር ህገ መንግስታዊ መብቴን በህገወጥ መንገድ የገደበው በአቶ ተመስገን ጥሩነህ የሚመራው የኢትዮጵያ መረጃና ደህንነት አገልግሎት ይህንን ለማድረጉ በምክንያትነት ሲያቀርበው የነበረው ያልተቋጨ የክስ ሂደት ላይ የነበርኩ መሆኑን ነው
በማለትም ነገር ግን የምክንያት የኔ ከቦታ ቦታ የመንቀሳቀስ መብትን መገደብ የሚያስችል ባይሆንም ላለፉት ሁለት ወራት ከተጉላላ በኋላ በመጋቢት 6 ቀን 2013 ዓ.ም ተመረጠ። ፍርድ ቤት በሰጠው ውሳኔ መሰረት ሙሉ በሙሉ ከወንጀል ነጻ መሆን የተረጋግጦ የክስ ፋይል ተዘግቷል። ሆኖም ግን ይህ ሁሉ ከሆነ በኋላ በመጋቢት 7 ቀን 2013 ዓ.ም ተመረጠ። ወደ ባህር ማዶ ለመሄድና ለመታከም ያደረኩት ሙከራ በተመሳሳይ ምክንያት በህገወጥ መንገድ እንዲታገር ተደርጎብኛል ሲሉም ልደቱ አያሌው ለኢትዮጵያ ሰብአዊ መብቶች ኮሚሽን ባስገቡት ደብዳቤ ከተባለ በዚህ ምክንያት የዜግነት ህገ መንግስታዊ መብት ያላግባብና በህገወጥ መንገድ በተደጋጋሚ የተጣሰ ሲሆን ያለብኝን ከፍተኛ የልብ ህመም መታከም ባለመቻሌ በዚህ ወቅት በእያንዳንዷ እለትና ሰዓታት ህይወቴን የማጣት አደጋ ወይንም ሪስክ ውስጥ ገብቻለሁ ሲሉ ከቀናት በፊት ከፖለቲካ ላልተወሰነ ጊዜ በተፈጠረባቸው የጤና እክል ምክንያት ማግለላቸውን በገለጹበት ደብዳቤያቸው የሰፈሩትን የህይወታቸውን አደገኛ ደረጃ ላይ መድረስ በዚህኛው ደብዳቤም ላይ አትተዋል። ኮሚሽኑ ይህ በተደጋጋሚ የደረሰብኝ ያለ ህገወጥ የመብት ጥሰት ህግን ለማስከበር ካለ ፍላጎት ሳይሆን በፖለቲካ አመለካከቴ ምክንያት እየደረሰብኝ ያለ መሆኑን በመገንዘብ መብቴ እንዲከበርና በህይወት የመኖር እድሌ በድጋሚ እንዳገኘው አስፈላጊው ግዛ እንዲያደርግልኝ በአክብሮት ጠይቃለሁ ሲሉ በአቶ ተመስገን ጥሩነህ የሚመራው የኢትዮጵያ መረጃ ደህንነት አገልግሎት መስሪያ ቤት ያደረሰባቸውን በደል በተመለከተ በዶክተር ዳንኤል በቀለ ለሚመራው የኢትዮጵያ ሰብአዊ መብቶች ኮሚሽን ያስገቡት ደብዳቤ ያሳያል። የተወደዳችሁ የሸገር ታይምስ ቤተሰቦች እለታዊ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግናለን። በያላችሁበት ሰና ጊዜ ሆነላችሁ። የሸገር ታይምስን እለታዊ ዜናዎች፣ ትንታኔዎች እንደዚሁም ጥንቅሮች ላይክ፣ ሼር ያደርጋችሁ ሸገር ታይምስንም ሰብስክራይብ ያደርጋችሁ ወዳጅነታችሁን አጠናክሩ። ልዩ ልዩ መረጃዎችንም ታገኛላችሁ። በድጋሚ ሰላም ከእናንተ ጋር ይሁን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።